ውሸት አታውሩ እውነት ዝም አትልም። ቤዛ ኢየሱስ ነው፣ ሌላ ቤዛ የለም። ማነው ያስተማረው? ማርያም ቤዛ ሆነች ዓለምን ለማዳን መች መስቀል ላይ ሞተች። የመውለዷ ምስጢር ስልጣን የጌታ ነው። ይሄን ካላወቅን ምኑን ያመን ነው? አማላጅም እርሱ ሌላ አማላጅ የለም። ጳውሎስ ጽፎታል፣ ማንም አይቀይርም። ሮሜ ምዕራፍ 8 ገብታችሁ አንብቡ። እውነትን አስቀምጧል ጳውሎስ ከልቡ። ሁሉን የፈጸመው የእግዚአብሔር ልጅ ነው። ወደድንም ጠላንም ኢየሱስ ጌታ ነው። ክብር ለአምላካችን። እውነቱ ይሄ ነው። ከኛ የሚጠበቀው እርሱን መከተል ነው። የግጥሙ ጸሐፊ ሲሳይ ይባላለሁ። ስላዳመጣችሁኝ አመሰግናለሁ። ተባረኩ ብዬ ተሰናብቻለሁ። ላይክ ፎሎ ሼሩን አደራ እላለሁ።